ሰላም እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የፒክስላብ አፕሊኬሽንን በመጠቀም ምን አይነት ታምብኔል መስራት እንደሚቻል እንደዚሁም አንዳንድ ፊውቸሮቹን ሴቲንጎቹን አስመለክታችኋለሁ። በመጨረሻም የሰራነውን ታምብኔል እንዴት አድርገን የዩቱዩብ ቪዲዮአችን ከቨር ኢሜጅ ወይም ፎቶ አድርገን እንዴት ፖስት ማድረግ እንደምንችል አስመለክታችኋለሁ ማለት ነው። እስከ መጨረሻው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ በዚህ አጋጣሚ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ከተመቻችሁም ላይክ፣ ኮሜንት ማድረጋችሁን አትርሱ። አሁን ወደ ጉዳያችን እንሂድ። ቀደም እንዳስተዋወቅኳችሁ ዛሬ የማሳያችሁ የፒክስላብ አፕሊኬሽንን በመጠቀም እንዴት አድርገን ታምብኔል መስራት እንደምንችል፣ በመጨረሻም የሰራነውን ታምብኔል እንዴት አድርገን የዩቲዩብ ቪዲዮአችን ከቨር ኢሜጅ አድርገን ወይም ታምብኔል አድርገን እንዴት ፖስት ማድረግ እንደምንችል አሳያችኋለሁ። አሁን ወደ ጉዳያችን እንገባለን። ስለዚህ አሁን በቀጥታ ፒክስላብ አፕሊኬሽን እንከፍታለን። በዚህ መልኩ ከፍቶልኛል። ስለዚህ በመጀመሪያ ምንድነው የምናደርገው ካለን በቀጥታ ምልክት አድርጌበታለሁ። ከታያችሁ 3 ነጠብጣቡን ተጭነን ኢሜጅ ሳይዝ እንደዚሁም ሌሎች አማራጮች አሉ። እኔ ኢሜጅ ሳይዝ የምትለውን በተን እመርጣለሁ። ከዛም ፕሪሴት፣ ከስተም፣ ዊድዝ፣ ሄት የሚሉ አማራጮች አሉ። እኔ ፕሪሴት የምትለውን በተን መርጫለሁ። ከዛም ምንድነው መስራት የፈለኩት ፌስቡክ ከቨር አርት ነው፣ እንደዚሁም ዩቲዩብ ቻናል ባነር ነው። ምንድነው መስራት የፈለኩትን አማራጭ ያስመርጠኛል። እኔ ዩቲዩብ ታምብኔል ነው መስራት የፈለኩት። ስለዚህ እሱን አማራጭ እጫናለሁ ማለት ነው። እንደምትመለከቱት ሰፋ አድርጎ መጥቶልኛል። ለዩቲዩብ ታምብኔል የሚሆን ግራፍ አምጥቶልኛል ማለት ነው። ስለዚህ አሁን በቀጥታ ወደ ስራው ንግባ። ስለዚህ እኔ ሼፕ አስገባና ሼፑን እንደ ባክግራውንድ አድርጌ መጠቀም ፈልጌያለሁ። ስለዚህ አሁን በቀጥታ የፕላስ ምልክቷን ተጭነን ሼፕ የምትል በተኗን እንመርጣለን። ከዛም እንደምታዩት በአራቱም ሳይድ ሼፑን ማንቀሳቀስ እንችላለን ማለት ነው። በዚህ መልኩ ካስገባሁኝ በኋላ እንደምታዩት ነጭ አድርጎ ነው ያስገባልኝ ሼፑን። ስለዚህ አንደኛ ሳይዝ መቀየር ይቻላል። የፈለጋችሁትን አማራጭ ማድረግ ትችላላችሁ። እኔ ይሄኛውን አማራጭ ፈልጌያለሁ። 4 ማዕዘኑን ፈልጌያለሁ። ለምን ባክግራውንድ እንዲሆነኝ ስለፈለኩኝ ማለት ነው። ስለዚህ ባክግራውንድ አድርጌ መስራት እችላለሁ። እንደምትመለከቱት አሁን ከለር መቀየር እንችላለን። እንደምትመለከቱት ፊል ከለር የምትል አማራጭ አለችን። ከለር ከመረጥን ኖርማል ከለሮችን ማስገባት እንችላለን። የፈለግነውን ከለር ማስገባት እንችላለን። ከከለሩ በታች ግራዲያንት የሚል ሴቲንግ ወይም አማራጭ አለ። ግራዲያንት ከከለር የሚለየው በምንድነው ካላችሁኝ አሁንም ግራዲያንትን ተጭነን ያለውን ሁኔታ እንመልከት። እንደምትመለከቱት ግራዲያንት ከከለር ምንድነው ለየት የሚያደርገው? 2 አይነት ከለሮችን ማስገባት ይችላል ማለት ነው። 2 ብቻ አይደለም 2-3 ከለሮችን ባንዴ ማስገባት የሚችል መሆኑ ከከለር ከሚለው ሴቲንግ እንዲለይ አድርጎታል ማለት ነው። ስለዚህ እኔ ይሄን አማራጭ መርጫለሁ። እናንተም ይሄ ከለር ካልፈለጋችሁ ፕላስ ምልክቷን ተጭናችሁ እቺን የከለር ምልክቷን ከተጫናችሁ በኋላ የፈለጋችሁትን ከለር መስራት ትችላላችሁ ማለት ነው። በተመቻችሁ ከለር ታረጋላችሁ። እኔ ይሄኛውን ፈልጌያለሁ ማለት ነው። ከዛ ራይት የምትለዋን በተን እንጫናለን። አፕላይ ያደርጉልናል። በመቀጠል እንዴት አድርገን ጽሁፍ ማስገባት እንችላለን የሚለውን እንመለከታለን። አሁንም ሼፑን እንዳስገባ ነው ፕላስ የምትለዋን በተን ተጭነን ቴክስት እንመርጣለን። እንደምታዩት ቴክስትን አስገብቶልኛል። ስለዚህ ቦልድ ማድረግ እችላለሁ። አሁን በመቀጠል ጽሁፍ መጻፍ እንችላለን። እናንተም የራሳችሁን ስም አሊያም የዩቲዩብ ቻናላችሁን ስም መጻፍ ትችላላችሁ ማለት ነው። እንደምትመለከቱት ማስፋት ማሳነስ እችላለሁ። በፈለኩት ሳይዝ ማድረግ እችላለሁ። ካልሆነም እንደ አማራጭ እዚህ ጋር እንሄድና ቲ ሳይዝ የምትለዋን ተጭነን በዚህ መልኩ
ማስፋት፣ ማተለቅ፣ ማሳነስ ይቻላል ማለት ነው። እኔ እንደዚህ እንዲሆንልኝ ላደርግና በመቀጠል እንዴት አድርጌ ቦልድ ማድረግ እንደምችል አሳያችኋለሁ። እንደምትመለከቱት ቦልድ የምትለዋን ምልክት አግኝቻታለሁ። ኤቢ ከሚለው አጠገብ ቢ ስታይል የምትል በተን አለች። ስለዚህ እሱን እመርጣለሁ። እንደምትመለከቱ ይህንን ገጽ አምጥቶልኛል። ሰሌክት አልተደረገም ቢ ወይም ቦልድ የምትለዋ በተን። ስለዚህ ሰሌክት አረጋታለሁ። ከዛም አፕ ላይ አረጋዋለሁ። በመቀጠል ከለሩን እንዴት መቀየር እንደምችል አሳያችኋለሁ። ከለሩን እንደምትመለከቱት የከለር ሴቲንጉን ይሄ ነው። ከዛም ልክ ሼፕ ላይ እንዳደረግነው ከፈለግን በቀጥታ ከለሩን መቀየር እንችላለን። ካልሆነም ግራዲያንት ውስጥ ገብተን ሁለት አይነት ከለር ከዛም በላይ የሆኑ ከለሮችን መስጠት ወይም መጠቀም እንችላለን ማለት ነው። ስለዚህ እኔ ቢጫ በጥቁር ወይም አፕላይ ብዬ ላሳያችሁ ይህንን መልክ የያዘ ከለር አስገብቻለሁ ማለት ነው። ስለዚህ እኔ ይህን አማራጭ ፈልጌያለሁ። ስለዚህ ሰሌክት አድርጌ እዚች ጋር ላስቀምጠው። ይህ ጽሁፍ ከፈለግን በስሪዲ አቀማመጦች እንዲኖሩት ኢንክላይንድ ማድረግ፣ ማስክ ማድረግ፣ ፎንቱን መቀየር እንችላለን። ለምሳሌ ፎንቱን እንዴት ነው መቀየር የምንችለው ካላችሁ ቢ ስታይል ወይም ቦልድ ካደረግንበት በስተግራ ያለውን አማራጭ እንመርጣለን። ከዛም እንደምትመለከቱት ብዙ አይነት አማራጮች ያሉት ከዚህ ውስጥ የፈለጋችሁትን አማራጭ መጠቀም ማስገባት ትችላላችሁ። እኔ ሜን ፎንት የምትለውን አማራጭ ተጠቅሜያለሁ። በዚህ መልኩ አስገብቶልኛል። በመቀጠል እንዴት አድርገን ስሪዲ ማድረግ እንችላለን፣ የጻፍነውን ጽሁፍ እንዴት አድርገን ስሪዲ ማድረግ እንችላለን። እንዲህም ካላችሁ የስሪዲ እንደምትመለከቱት ስሪዲ የምትል በተን በእንደ አማራጭ አለን። ስለዚህ ስሪዲ ቴክስት የምትሏን እንጫናለን ማለት ነው። ከዛም ኢናብልድ እናደርገዋለን። በርቶልናል። ሁለት አማራጮች አሉን እዚህ ጋር ፐርስፔክቲቭ ማድረግ እንችላለን። ኦብሊኪው ሳይዝም እንዲኖራቸው ማድረግ እንችላለን። እስቲ ፐርስፔክቲቭ የሚለውን አፕ ላይ ስናደርግ እንመልከት። እንደምትመለከቱት ይህንን አማራጭ መርጠናል። ዴብዙ ምን ያህል ይሁን ይለናል። ምን ያህል እንዲሆን እንፈልጋለን። እያንቀሳቀስን የፈለግነውን አማራጭ ማድረግ እንችላለን ማለት ነው። እንዲህ ከፈለጋችሁ እንደዚህ የፈለጋችሁትን ማድረግ ትችላላችሁ። ይሄው እንደምትመለከቱት እኔ እንዲሆን ፈልጌያለሁ። ከለሩን ይሄው ከለሩን መቀየር ይቻላል። የዴብዟን ብቻ ነው ከለሩን የሚቀየርልን። እንደምትመለከቱት ዴብዝ ያደረግናትን ፓርት ብቻ ያቀልማታል ወይም ከለር ይቀባዋል ማለት ነው። ስለዚህ እኔ በዚህ መልኩ አቅልሜ ጨርሻለሁ ማለት ነው። ከዛም ራይት አድርጌ እወጣለሁ። ኦሬዲ ስሪዲ አድርጌዋለሁ ማለት ነው። ስለዚህ እንዲህ መሰሉ ብዙ አማራጮች አሉ። እናንተ እያንዳንዷን ሴቲንግ መሞከር ማየት ትችላላችሁ ማለት ነው። አሁን ጽሁፉን አስተካክለን ጨርሰናል። እንዴት አድርገን ኢሜጅ ማስገባት እንችላለን የሚለውን እንመልከት። እንዴት አድርገን ኢሜጅ ማስገባት እንችላለን የሚለውን እንመልከት። ይህንን ትንሽ ላሳንሰው፣ ሳይዙን እዚህ ጋር እንዲቀመጥ ላድርግ። አሁን እንዴት አድርገን ጽሁፍ ማስገባት እንደምንችል እንመልከት። አሁንም በተመሳሳይ ሼፑን እንዳስገባ ነው። አሁንም እዛው ሴቲንግ ውስጥ እንሄድና ፍሮም ጋለሪ የሚል አማራጭ አለ። ስለዚህ በዚህ ፍሮም ጋለሪ በሚለው አማራጭ ማስገባት እንችላለን። ሌላኛው አማራጭ ደግሞ እንደምትመለከቱት ኤ ከምትለው ሴቲንግ አጠገብ ያለችዋን በተን ተጭነን ከላይ ኢምፖርት ይላል። ስለዚህ ኢምፖርት ብለን ኢሜጁን ማምጣት ወይም ማስገባት እንችላለን ማለት ነው። ስለዚህ ኢሜጁን እንመርጣለን። እኔ ይህንን ኢሜጅ ማስገባት ፈልጌያለሁ። ስለዚህ በዚህ ሳይዝ አምጥቶልኛል። ማስፋት ማተለቅ እችላለሁ ማለት ነው። ስለዚህ እኔ እንዲህ አድርጌ እዚች ጋር አስቀምጣት ክሮፕ ማድረግ እችላለሁ። የክሮፕ በተኗን ተጭኜ እንደምታዩት ክሮፕ ማድረግ እችላለሁ። ከዛም የራይት ምልክቷን በመንካት ክሮፕ አድርጎልኛል። ከፈለኩ ሮቴት ማድረግ እችላለሁ። ስለዚህ እኔ እዚች ጋር አስቀምጣት። በመቀጠል ሼፕ እናስገባና ሰብስክራይብ የምትል ጽሁፍ እንጻፍበት። አሁንም በተመሳሳይ ፕላስ ከዛም ሼፑን እንመርጣለን።
አሁን 4 ማዕዘን እንዲሆን ሳይሆን ለየት ያለ ሳይዝ እንዲኖረው እናድርግ። አሁን ምን እናደርጋለን? የ4 ማዕዘን ምልክቷ ጋር ሄደን እንጫናለን። እንደምታዩት ምልክት አድርጌበታለሁ። የፈለግነውን አማራጭ መምረጥ እንችላለን። የፈለግነውን ሳይዝ እንመርጣለን ማለት ነው። እኔ እቺን አማራጭ ፈልጌያለሁ። ስለዚህ ከለሩን መቀየር ይቻላል። መመልከት እንደምትችሉት ከለሩን መቀየር ይቻላል። እንዲህ በመሰለ ሁኔታ ከለር መቀየር ይቻላል ማለት ነው። ስለዚህ እኔ ይሄንን ይሁን ብያለሁ፣ መርጫለሁ። ስለዚህ ሰብሰብ ላድርገውና እንዲህ ላስቀምጠው። አሁን እዚህ ጋር ጽሁፍ ማስገባት እንችላለን። የጽሁፍ ምልክቷን ከዛም ቴክስት የምትለውን በተን ተጭነን እንዲህ እናመጣታለን። ከዛም ደብል ክሊክ በማድረግ በዚህ መልኩ ጽፌ ጨርሻለሁ። ኦኬ መርጣለሁ። አሁን ልክ ቅድም እንዳየነው ከፈለጋችሁ ቦልድ ማድረግ ትችላላችሁ። የፈለጋችሁትን አማራጭ መጠቀም ትችላላችሁ ማለት ነው። ከለሩን እንደዚሁ መቀየር ትችላላችሁ። ስለዚህ ከለሩን እንቀይረው፣ ቀይ ይሆናልን። ቦልድ ማድረግ እንችላለን። ስለዚህ በዚህ መልኩ ጽሁፉን አስተካክዬ ጨርሻለሁ ማለት ነው። አሁን ይህንን ታምብኔል እንዴት አድርገን ፖስት ማድረግ እንደምንችል አሳያችኋለሁ። በመጀመሪያ ይህ ታምብኔል ሴቭ አልተደረገም። ስለዚህ ሴቭ ምልክቷን ከነካን በኋላ ሴቭ አስ ኢሜጅ እንለዋለን ማለት ነው። ሴቭ አስ ኢሜጅ የምትለዋን በተን እንመርጣለን። ከዛም ልክ ቀደም በዩቱዩብ ታምብኔል በዊድዙ እንደዚሁም በሄቱ እንዳስመረጠን አሁንም ዊድዙ 1280 በ720 ዩቲዩብ በሚፈልገው ሳይዝ ነው ማለት ነው። ስለዚህ አሁን ምንም ችግር የለብንም፣ ሁሉም ተስተካክሎልናል ማለት ነው። ስለዚህ በቀጥታ ሴቭ ቱ ጋለሪ እለዋለሁ። አሁን ኢሜጁ ሴቭ ሆኖልናል። ስለዚህም መውጣት እንችላለን። ቀጥታ በዋይቲ ስቱዲዮ እንዴት አድርገን ታምብኔሉ ማስገባት እንደምንችል፣ ፖስት እንዴት ማድረግ እንደምንችል አሳያችኋለሁ ማለት ነው። እንደምትመለከቱት ዋይቲ ስቱዲዮ ውስጥ ገብቻለሁ። እንደምትመለከቱት ከፍቶልኛል ዋይቲ ስቱዲዮ። ስለዚህ ታምብኔሉን ለማስገባት በመጀመሪያ ምን እናደርጋለን? ቪዲዮን እንመርጣለን። የትኛው ቪዲዮ ነው የፈለግነው? ለየትኛው ቪዲዮ ታምብኔል እንዲሆን ነው የፈለግነው? ስለዚህ እኔ የመጀመሪያውን የዩቲዩብ አሰራር ክፍል 2 የሚለውን በተን ወይም ቪዲዮን እመርጣለሁ ማለት ነው። ከዛም ይህንን ፔጅ አምጥቶልኛል። ስለዚህ እንዴት አድርጌ ነው ታምብኔሉን ማስገባት የምችለው? እንደምታዩት የስክሪፕቶ ወይም የኤዲት ምልክት አለች ከላይ ሼር ከምናደርግበት በተን አጠገብ ማለት ነው። ስለዚህ እሱን አማራጭ እመርጣለሁ። ይሄው አሁንም ይህንን ፔጅ አምጥቶልኛል። ስለዚህ አሁንም በተመሳሳይ የስክሪፕቶዋን በተን እመርጣለሁ ማለት ነው ታምብኔሉን ለማስገባት። ይሄው እንደምታዩት አማራጮች አምጥተውልኛል። የትኛውን ታምብኔል ማድረግ እንደምችል እያሳየኝ ነው ማለት ነው። ስለዚህ እኔ ቼንጅ እለዋለሁ። እዚህ ውስጥ ስለሌለ ቼንጅ የምትለውን በተን ተጭኜ አሁን ፋይል ውስጥ ወስዶኛል። ስለዚህ ፋይል ላይ እፈልገዋለሁ። እኔ በፒክስላብ ስለሆነ ሴቭ ያደረኩት ይሄው እንደምታዩት ፒክስላብ አምጥቶልኛል ማለት ነው። ከዛም ኢሜጁን እንመርጠዋለን። እንደምትመለከቱት ኢሜጁን አምጥቶልኛል። ስለዚህ ይህንን ኢሜጅ ነው የፈለኩት፣ ሰሌክት እለዋለሁ ማለት ነው። አሁን በመቀጠል እንደምትመለከቱት ታምብኔሌን ማስገባት ችያለሁ። በመቀጠል ሴቭ ካደረኩት በቀጥታ ይፖሰታል ወይም ሁሉም ሰዎች ማየት ይችላሉ ማለት ነው። የዩቲዩብ ቪዲዮአችን ከቨር ኢሜጅ ሆኖ
ይህን ይመስላል የዛሬው ትምህርታችን። ጥሩ ትምህርቶችን እንዳገኛችሁበት አልጠራጠርም። ሐሳብ አስተያየት ካላችሁ እንዲሁም በቀጣይ እንደሰራላችሁን የምትፈልጉትን ሐሳብ ልታጋሩኝ ትችላላችሁ ማለት ነው። በአዳዲስ ስራ በቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ ተመኘውላችሁ። ሰላም።